ተናስተልን እንደምንላችኋል ሰባት ሰዓት ሆኗል ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች እነሆ መሰለ ገባውጥኝ የአዲስ አበባ ነዋሪዎች የአክራሪነትና የጽንፈኝነትን አደጋ አደባባይ በመውጣት አወገዙ የተለያዩ የሃይማኖት አባቶችም በየቤተ እምነታቸው አክራሪነትን በመዋጋት ለሀገሪቱ ሰላም በጋራ እንረባረባለን ብለዋል የአስተዳደሩ ከንቲባ አቶ ድሪባ ኩማ በኩላቸው የህገ መንግስቱ መርሆች በመጣስ በሚንቀሳቀሱ ኃይሎች ላይ መንግስት አስፈላጊውን እርምጃ ይወስዳል ብለዋል ነብዩ እንደሰ ያንድነት የመከባበርና የሰላም ሴቶቻችን በአክራሪዎችና ጸረ ሰላም ኃይሎች አይናጋም የአዲስ አበባ ነዋሪዎች የአክራሪዎቹን ድርጊት ለማውገዝ መስቀል አደባባይ ይዘዋቸው ከወጡት መፈክሮች መካከል አንዱ ነው በአምስት አቅጣጫ ማልደው ወደ መስቀል አደባባይ ያመሩት የከተማዋ ነዋሪዎች ለዘመናት የዘለቀው የሙስሊሞችና የክርስቲያኖች የአብሮነትና የመከባበር ሴቶች በአክራሪዎች እንደማይበረዙ ማረጋግጠዋል አክራሪዎቹን ድርጊት ለማውገዝ በተጠራው ሰላማዊ ሰልፍ ላይ የአዲስ አበባ የሃይማኖት ተቋማት ጉባኤን በመወከል ርዕሰ ደብር በሪሁናሪያና ዶክተር አህመድ አብዱራህማን ንግግር አድርገዋል እኛ የሃይማኖት ሰዎች የሁሉ ጊዜ መልእክታችን ሰላም አንድነት መከባበር ለሀገራችን ልማትና ብልጽግና ጠንክሮ መስራት ነው ጥላቻንና ጠብጫሪነትን መናናቅን ህይወት ማጥፋትንና ማንኛውም ሃይማኖት የማይፈቅደውን እኩይ ተግባርን በማስወገድ የተጀመረውን የልማት ጎዳና በመከተል ጤናማ ህብረተሰብ እንዲኖር ብሎም በኢትዮጵያዊነታችን ኮርተን ለጎረቤት ሀገራት ህዝቦች እና ለመላው ዓለም የተረጋጋ ኢትዮጵያዊ ጨዋነት የተሞላበትን የሰላምና የአንድነት ምሳሌያችንን ይዘን መቀጠል ይጠበቅብናል። ትላንት በገዛ ሀገራችን እንደ ሁለተኛ ዜጋ በምንቆጠርበት ወቅት እንኳ ማህበራዊ ሴቶቻችን ተጠብቀው የመቻቻልና የመከባበር ባህላችን ዳብሮ ዛሬ ድረስ ዘልቋል። በሃይማኖቶች መካከል ደግሞ ከመቻቻልና መከባበር አልፎ መተማመን ደረጃ ላይ ተደርሷል። የጎህ ፀሐይ በሀገራችን በቀደደበት በዛሬ ዕለት ደግሞ የእኩልነት መብት ተከብሯል። የእምነት ነጻነትና የሃይማኖት እኩልነት መብትም በሕገ መንግሥታችን ተረጋግጧል። ስለሆነም ባሳለፍነው ወጣ ገባ ታሪካችን ተቻችለን ተከባብረን የኖርንበት ሀገር ላይ በእኩልነት ዘመን ጽንፈኝነትና አክራሪነት እንዴት አርጎ ቦታ ይኖራቸዋል? ጽንፈኝነትና አክራሪነት በአገራችን ምንጊዜም ቢሆን ቦታ የላቸውም። የአዲስ አበባ ከንቲባ ድሪባ ኩማ የሕገ መንግሥቱን መርሆች በመጣስ ሀገሪቱ ከዘመናት በፊት ወደ ነበረችበት የእኩልነት ጦት ለመመለስ የሚደረገውን እንቅስቃሴ መንግሥት አይታገስም ነው ያሉት። ሰላም ወዳዱ የኢትዮጵያ ሕዝብ የሰላምን ዋጋ ጠንቅቆ ያውቃል። ሕዝባችን የአገራችንን ሰላም ለማስከበር በብሔርና በሃይማኖት አንድም ጊዜ ሳይለያይ በየዘመኑ ከውስጥም ሆነ ከውጭ የሚፈጠሩ የሰላም ስጋቶችን በአንድነት ሆኖ የሕይወት መስዋዕትነት ጭምር በመክፈል ጸረ ሰላም ኃይሎችን አሳፋሪ ሽንፈት እንዲከናነቡ አድርጓቸዋል። ዛሬ በተለያዩ የዓለም ክፍሎች በሕዝቦች ግንኙነቶችና በሃይማኖቶች መካከል እየተከሰተ ያለው ያለመቻቻል ችግር ወደ አገራችን በማስገባትና ሰላማችንን ለማተራመስ ከውስጥና ከውጭ ተቀናጅቶ የሚንቀሳቀሱ የአክራሪ ኃይሎች የሚፈጽሙት ድርጊት የጥፋት ድርጊት የሕዝባችንን ሰላምና ደህንነት ከአደጋ ለመከላከልና የተጀመረውን የዳሴ ጉዞ ለአንዳች ደቂቃ ሳይስተጓጎል እንዲቀጥል ለማድረግ ሲባል መንግስት ከህዝብ ጋር በመሆን አስፈላጊውን እርምጃ እንደሚወስድ ለመግለጽ ወዳለሁ። አንዳንድ የፖለቲካ ኃይሎችም ጽንፈኛ ኃይሎችን ለመደገፍ ከሚያደርጉት ድርጊት እንዲቆጠቡ ማሳስበዋል። የከተማዋ ነዋሪ በሰላምና በመቻቻል ለመኖር ቃል በመግባትም ወደ መጣበት በሰላም ተመልሷል። ቃል እንገባለን። ቃል እንገባለን። ቃል እንገባለን። የፖለቲካ ሳራ ያጋጠማቸው ሌላም ሌላም የውጭ ኃይሎችም እነሱን ተደማምረው በዚህ መንገድ ብንሄድ ይሻላል፣ ሌላ መንገድ ማበር ዝግ ነው በማለት ሳይሆን አይቀርም ብዬ ነው ገምተው። አክራሪነት አንድ እምነት አይደለም፣ ከሁሉ ሊኖር ይችላል። ከአንድ ሃይማኖት ብቻ ነው ብሎ የሚያስቡ ሰዎች ካሉ ስህተት ነው። ከሙስሊሞች ብቻ ላይሆን ይችላል፣ ከኦርቶዶክስ ብቻ ላይሆን ይችላል፣ ከፕሮቴስታንት ብቻ ላይሆን ይችላል፣ ከሁሉም ሃይማኖት ሊኖር ይችላል። በእኛ ሀገር አሁን እየታየ ያለው የአክራሪነት እንቅስቃሴ
እኔ ብዙም ይዘልቃል የሚል እምነት የለኝም። ምክንያቱም ለጊዜው የፖለቲካ ትርፍ ለማግኘት የሚያደርጉት እንቅስቃሴ ካልሆነ መስተቀር የኢትዮጵያ ህዝብ ለዘመናት ተከባብሮና ተጋብቶም ጭምር የኖረ ህዝብ ነውና ይሄ መሰረት ሊሆን አይችልም። አንድ ሁለተኛ በመሰረቱ አክራሪነት ከተፈተሸ ምንጩ እምነት አይደለም ሃይማኖት አይደለም ምንጩ መደበቂያ ነው ሃይማኖት እንጂ ምንጩ ሌላ ጉዳይ። ሰልፈኞቹ አክራሪ ኃይሎች የሚያራምዱት ጸረ ህገ መንግስታዊ እንቅስቃሴ የሀገሪቱን እድገትና ሰላም አደጋ ላይ የሚጥል ነው ብለዋል። አዎ አክራሪነት በእንጭጩ ካልተቀጨ ከድህነት አንወጣም። መንግስታውን ወደ ልማት ነው እያለማ ያለውን የአባይን ግድብ የተለያዩ ነገሮች ለእኛን ከድህነት እኛ እንኳን በእድሜያችን ከደረስን ደረስን ካልደረስን ግን ለልጆቻችን ከድህነት የሚያወጣቸውን ጎዳና አደናቃፊ ነው አክራሪነትና ሽብርተኝነት ጸረ ልማት ነው። ይህን በሀገሪቱ ላይ የተጋረጠውን የአክራሪነት አደጋ የመታገል ኃላፊነት የሁሉም የህብረተሰብ ክፍል መሆን እንዳለበትም አሳስበዋል። እንደ ቀላል የሚታይ ነገር አይደለም፣ ከባድ ነገር ነው። እንደ ጊዜው ስናየው አሁን የነበረበት ነገር ቀላል ነበር። አሁን እየሄደ ያለበት አቅጣጫ ግን እስከ ሰው መጥፋት ደረጃ ደርሷል። ሰው መጥፋት ደግሞ ቀላል ነገርም አይደለም። ይህን ደግሞ ማድረግ ያለበት ማንም አይደለም፣ የአንድ ፓርቲ የአንድ መንግስት ኃይል ወይም ደግሞ የፖሊስ ወይም የመከላከያ ምናምን አይደለም። ማንኛውም ህብረተሰብ መከላከል አለበት ከቤታችን ጀምሮ። ይሄ አክራሪነትን ልናወግዘው የሚገባ ሁላችን ነን። ሁላችንም ኃላፊነት አለበት። እኔ በእምነቴ ላይ ያለው ሊበጠብጥ ወይም ደግሞ ሊያስቸግር የሚችለው ማጋለጥ አለብኝ። በጎረቤታችንም ይሁን በእምነታችንም ይሁን ማለት ለሚያከሩ ሁሉ እኛ ራሳችን ነው ማውጣት ያለብን። መንግስትም አክራሪዎች በሀገሪቱ ላይ የሚያደርሱትን አደጋ ለመመከት ተገቢውን እርምጃ መውሰድ አለበት ብለዋል።